የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር ከእስር ተለቀቁ አቶ አብዲ በስልጣን ላይ በነበሩበት ወቅት ሰዎችን ያለ ፍርድ ቤት ውሳኔ ያሳስረዋል አሰቃይተዋል የሚል ክስ ተመስርቶባቸው ነበረ በአብዲ መሐመድ ኡመር መዝገቦች ቀርበው የነበሩ ክሶች ለህዝብ ጥቅም ሲባል እንዲቋረጡ መወሰኑን የፍትህ ሚኒስቴር ትናንት አስታውቆ ነበረ አቶ አብዲ በቁጥጥር ስር የዋሉት በነሐሴ 2010 ዓ ም በጅጅጋ ከተማና አካባቢ በተነሳ ግጭትና ብጥብጥ በርካቶች ከተገደሉ በኋላ ነበረ በትናንቱ የፍትህ ሚኒስቴር መግለጫ ክሳቸው መቋረጡ የተነገረው የቀድሞ የሜቴክ በላይ ኃላፊ ሜጀር ጀኔራል ክንፈ ከስር ከእስር እንዲለቀቁ ለወህኒ ቤት ትዛዝ መተላ ጀኔራል ክንፈ ዳኘው ከእስር ተለቀዋል ከፍተኛ ፍርድ ቤት ሶስተኛ ጸረ ሽብር ችሎት ዛሬ በነ ዶክተር ወንድ ወሰና ሰፋ መዝገብ ስር ከተካተቱት 5ምሳ 53 ተከሳሾች መካከል በ21 2 ላይ ቀርበው በነበሩ አቤቱታዎች ላይ ሶስት ውሳኔዎችን አሳለፈ ፍርድ ቤቱ በዛሬው ችሎት አቃቤ ሕግ ክሱን አሻሽሎ እንዲያቀርብና ከ አንዱ ውጭ ቀሪ ተከሳሾች በጋዜጣ ጥሪ እንዲደረግላቸው ወስኗል አቃቤ ህግ ተከሳሾች በአካል ሳይሆን በፕላዝማ ችሎት ይታደሙ ሲል ያቀረበውን ጥያቄ ሰዓታት የዘለቀው የአሸባብ ሚሊሺያዎች የአንድ ሆቴል ከበባ ማብቃቱን ፖሊስ ዛሬ አስታውቋል አሸባብ መቀድሾ ውስጥ በሚገኘው ሳይ በተባለው በዚሁ ሆቴል ትናንት ምሽት ባደረሰው ጥቃት ጥቃት አድራሾችን ጨምሮ ቢያንስ ስምንት ሰዎች ተገድለዋል የሶማሊያ ፖሊስ ቃል አቀባይ እንደተናገሩት በዚሁ በፕሬዚዳንታዊ ቤተ መንግስት አቅራቢያ በሚገኘው ሳይ በተባለው ሆቴል ላይ በደረሰው የአጥፍቶ ጠፊ ጥቃት ሶስት ሰዎች ተገድለዋል የጸጥታ ኃይሎች ደግሞ በተኩስ ልውውጥ ወቅት አምስት ጥቃት አድራሾችን ገድለዋል 18 ሰላማዊ ሰዎችና ዘጠኝ ወታደሮችም ቆስለዋል ከሞቱት መካከል አንድ የሶማሊያ ፓርላማ አባል ይገኙበታል አደጋው የደረሰው ከአልቃይዳ ጋር ግንኙነት አለው የሚባለው አንድ የአሸባብ አጥፍቶ ጠፊ ፈንጂዎች የታጨቁበትን መኪና እየነዳ ሆቴሉን ጥሶ በገባበት ወቅት ነው ዛሬ ጠዋት ወደ ሆቴሉ ና። አካባቢው ተኩስ እንደነበረ ሄሊኮፕተርም ዝቅ ብላ አደጋው በኋላ በሆቴል ውስጥ የነበሩ በርካታ ሰዎች ለደህንነታቸው ሲባል ከስፍራው እንዲወጡ ተደርጓል በፖሊስ መግለጫ መሰረት ሆቴሉን እያጠቁ አሸባሪዎች በሙሉ ተገድለዋል በስፍራው ሁኔታዎች ወደ ቀድሞ ተመልሰዋል የሱዳን ተፋላሚ ኃይላት ረሃብ ባንዣ በበባት በሱዳን በእርዳታ አቅርቦት ላይ እንቅፋት እንዳይፈጥሩ ተጠየቁ በሱዳን የተባበሩት መንግስታት የህፃናት ጉዳይ መርጃ ድርጅት ዩኒሴፍ የአስቸኳይ እርዳታዎች ኃላፊ ጂል ላውረር በፖርት ሱዳን በቂ የሚባል እርዳታ መኖሩን ተናግረው ሆኖም ችግሩ እርዳታውን ለተፈላጊው ማድረስ ነው ብለዋል ይህም በጣም አሳሳቢ መሆኑን አስታውቀዋል ጦርነቱ ከተጀመረ ከ11 ወር በኋላ ለመጀመሪያ ጊዜ የተባበሩት መንግስታት ድርጅት ተልኮን በመምራት ወደ ካርቱም ስቴት መሄዳቸውን የተናገሩት ላውረር በዚያ ከፍተኛ የእርዳታ አቅርቦት እንደሚያስፈልግ መረዳታቸውን ተናግረዋል በሱዳን ፖለቲካዊ ፈቃደኝነቱ ከሌለ በስተቀረ የበርካታ ሰዎች ህይወት ሊጠፋ እንደሚችል የሚያሳዩ ምልክቶች ይታያሉ ብለዋል የተባበሩት መንግስታት ድርጅት የምግብ መርሃ ግብር የሱዳኑ ጦርነት ከዓለም ከፍተኛ ሊባል የሚችል የረሃብ ቀውስ ሊያስከትል ይችላል ብሏል በሩሲያ ለሶስት ቀናት የሚካሄደው ፕሬዝዳንታዊ ምርጫ ዛሬ ተጀምሯል ዛሬ የተጀመረው ድምፅ አሰጣጥ እስከፊታችን እሁድ ድረስ በሀገሪቱ የተለያዩ አካባቢዎች ይቀጥላል ምርጫው ሩሲያ ከዩክሬን በገነጠለቻቸው ግዛቶችም ጭምር እየተካሄደ ነው ተብሏል በሩሲያ ታሪክ ለመጀመሪያ ጊዜ መራጮች በበይነ መረብም ድምጻቸውን እየሰጡ ነው እስከ ዛሬ ጠዋት ድረስ ከ200 በላይ ሰዎች በዚህ መንገድ መምረጣቸው ተዘግቧል በነፃ መገናኛ ብዙሀንና በታዋቂ የሰብአዊ መብቶች ተማጓቾች ላይ ወከባ በሚካሄድባት በሩሲያ የ71 አመቱ ፕሬዚዳንት ቪላዲሚር ፑቲን ለአምስተኛ የስልጣን ዘመን የሚወዳደሩበት የአሁኑ ምርጫ ያን ያህል አጓጊ አለመሆኑ ተነግሯል የፑቲን ተቀናቃኞች እስር ቤት ናቸው ወይም ከሀገር ተሰደዋል ተቀናቃኛቸው አሌክሲ ናቫንሊ ባለፈው ወር በተያዙበት እስር ቤት ህይወታቸው አልፏል በአሁኑ ምርጫ የሚወዳደሩት ሶስት የተቃዋሚ ፓርቲዎች ተፎካካሪዎችም ብዙም የማይታወቁ ፖለቲከኞች ናቸው በዚህ የተነሳ ምርጫው የፑቲንን የስልጣን ዘመን ያራዝማል ተብሎ የሚጠበቅ ነው ታዛቢዎች ከወዲሁ እንደሚናገሩት ምርጫው ነጻና ትክክለኛ ይሆናል ብለው አይጠብቁም የአውሮፓ ህብረት አባል ሀገራት መሪዎች ምክር ቤት ፕሬዝዳንት ሻርል ሚሼል ዛሬ በኤክስ ገጻቸው ዛሬ በተጀመረው ምርጫ በከፍተኛ ድምፅ ያሸነፉትን ቪላዲሚር ፑቲንን እንኳን ደስ ያሉት ለማለት ፈልጋለው ተቃዋሚ የለም ነጻነት የለም ምርጫም የለም ሲሉ ተሳልቀዋል የፊንላንድ መንግስት ከሩሲያ ወደ ግዛቱ የሚመጡ ተገን ተገንጠያቂዎችን የድንበር ተቆጣጣሪ ባለስልጣናቱ እንዲያግዱ የሚያስችል ጊዜያዊ ህግ ለማጽደቅ ማቀዱን አስታወቀ በቅርቡ ይጸድቃል ተብሎ የሚጠበቀው ረቂቅ ህጉ አስተያየት እንዲሰጥበት ለሀገሪቱ ምክር ቤት ተመርቷል ፊንላንድ ህጋዊ ሰነዶችን ሳይዙ ወደ አውሮፓ ህብረት አባል ሀገራት ለመሻገር የሚሞክሩ ተገን ጠያቄዎችን ቁጥራቸው ከጨመረ በኋላ ከሩሲያ ጋር የሚያዋስናት 1300 አርባ ኪሎ ሜትር ርዝመት ባለው ድንበሯ ላይ ያሉ ኬላዎችን በሙሉ ባለፈው ዓመት ዘግታለች ሆኖም ጥቂት ተገን ጠያቄዎች ወደ ፊንላንድ መግባታቸው ቀጥሏል መንግስት ይህ ቁጥር በመጪው ጸደይ ወቅት እያደገ መሄዱ አይቀርም የሚል እምነት አለው ሞስኮን ስደተኞቹን ወደ ፊንላንድ ድንበር በመምራትና ወደ ፊንላንድ የሚያደርጉትን ጉዞም በማስተባበር ትከሳለች ሞስኮ ግን ክሱን እንዳስተባበ ቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር እና የቀድሞ የሜቴክ በላይ ኃላፊ ሜጀር ጀኔራል ክንፈዳኘው ከእስር ተለቀቁ የፍትህ ሚኒስቴር በአቶ አብዲ መሐመድ ኡመር እና በሜጀር ጀኔራል ዳኘው መዝገቦች ቀርቦ የነበሩ ክሶች ለህዝብ ጥቅም ሲባል እንዲቋረጡ መወሰኑን ትናንት አስታውቆ ነበረ አሸባብ መቅድሽ ውስጥ በሚገኘው ሳይ በተባለ ሆቴል ላይ ትናንት ምሽት ባደረሰው ጥቃት ጥቃት አድራሾችን ጨምሮ ቢያንስ ስምንት ሰዎች ተገደሉ አስራ ስምንት ሰላማዊ ሰዎችና ዘጠኝ ወታደሮችም ቆሰሉ በሩሲያ ለሶስት ቀናት የሚካሄደው ፕሬዝዳንታዊ ምርጫ ዛሬ ተጀምረዋል ምርጫው ሩሲያን ከዩክሬን በገነጠለቻቸው ግዛቶችም ጭምር እየተካሄደ መሆኑ ተገልጿል የሰብአንድ አመቱ ፕሬዚዳንት ቪላዲሚር ፑቲን ለአምስተኛ የስልጣን ዘመን የሚወዳደሩበት የአሁኑ ምርጫ ያን ያህል አግዋጊ አ